መጽሐፍ ቅዱሱን ጥሬውን መጽሐፍ ቅዱስ የያዛችሁ የወረቀቱን ወይም የስልክም መጽሐፍ ቅዱሳችሁን እንድታወጡ የመጽሐፍ ቅዱስ ያለው ሰው አጠገብ እንድትሆኑ ጥሪ ያቀርብላችኋለሁ። እግዚአብሔር አምላካችን እናመሰግነዋለን። ሁላችን እንነሳና እንጸልይ። ቸር የሆንክ መሐሪ የሆንክ አፍቃሪ የሆንክ አምላካችን ተመስገን፣ እናመሰግናለን። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ተብሎ ተጽፏል። ጌታ ሆይ ያልጠፋ ነው፣ በዚህ አይነት ቁጥር እንኳን የተገኘ ነው፣ ካንተ ምሕረትና ቸርነት የተነሳ ነው። ተመስገን። ላለፉት 5-6 ዓመታት በምድራችን ባለፉት ነገሮች ሳንጠፋ በዚህ ጊዜ እንድንገኝ ስለረዳህን ተመስገን። ጌታ ሆይ ሰይጣን ይሄንን ሕዝብ ከምድረ ገጽ ለማጥፋት ብዙ ሰበብና ምክንያቶችን ያመጣል። ያልጠፋ ነው ካንተ የተነሳ ስለሆነ ተመስገን። ጌታ ሆይ በዚህ ጊዜ ደግሞ በዚህ ቦታ ተሰብስበናል። ከተለያየ ቦታ ከሩቅ ቦታ የተሰበሰብነው አንተን ለማምለክ ቃልህን ለማጥናት ከወንድሞችና ከእህቶች ጋር ህብረትን ለማድረግ ከአንዳችን ልምድ ለመማማር አብሮ ለመጸለይ የአንድነት ጊዜ እንዲኖረን ለማድረግ ነውና ጌታ ሆይ ይህን ጊዜ እንድትባርከው እንጸልያለን። ብዙ ጊዜ ተሰብስበናል፣ ብዙ ጊዜም እንሰበሰባለን። ጌታ ሆይ ሁልጊዜ ስንገናኝ እንደ ተስፋ ቃልህ አንተ ባርከን የሚለወጥ ተስፋ የሚጸናለት ደክሞ ከሆነ እንደገና የሚበረታ የሚመለስ አንተን የበለጠ የሚያውቅ ሰው እንዲኖር እንጸልያለን። ጌታ ሆይ ደግሞ እንደኛ በዚህ በአካል መጥተው በዚህ ቦታ የመሆን እድል ያልገጠማቸው በተለያየ ቦታ በተለያየ ስፍራ በተለያየ ሁኔታ አንተን የሚያመልኩትን ያንተን ቃል የሚጠሙትን ላንተ ግድ የሚላቸው ያንተ ስራ ግድ የሚላቸው የነፍሳት መጥፋት ግድ የሚላቸው ብዙ ወንድሞች እህቶች አሉን። እንደኛ እንድትባርካቸው እንጸልያለን። ጌታ ሆይ ደግሞ ለዚህ ለመጨረሻው ጊዜ እንዴት እንደምንዘጋጅ አናውቅ። ያለን አቅም ምን እንደሆነ አናውቅ። ያለን የክርስትና ህይወት ብርታት ለዚህ ለመጨረሻው ጊዜ ለመዘጋጀት የሚያቆመን ይሁን አይሁን አናውቅም። አንተ ግን ታውቃለህ። የሚያስፈልገንን በዚህ ሳምንት እንድትሰጠን እንጸልያለን። የሚጎድለንን ያጣነውን ከመንፈሳዊ ህይወታችን የፈረሰውን የወደቀውን የምታውቅ አንተ ነህና በፈረሰው በኩል እንድትሰራን እንድትጠግነን እንድታጽናናን እንድታበረታን እንደገና ደግሞ እንድታቆመን በሰጠህን ቃል ሙሉ በሙሉ በመተማመን በተስፋ ቃል ላይ ጸንተን እንድንቆም ደግሞ አንተ አበርታን። ጌታ ሆይ ደግሞ ቃልህን ከፍተን ስናጠና ሳለ ጥበብንና ማስተዋልን የሚሰጠው ቅዱሱ መንፈስህ በእያንዳንዳችን ላይ እንዲሆን እንጸልያለን። ኃጢአተኞች ነን፣ በደለኞች ነን። ኃጢአታችን ሁልጊዜ በፊትህ ነው። ድካማችን ሁልጊዜ በፊትህ ነው። እነሆ ኃጢአት፣ በደል፣ መተላለፋችን ሁሉ ይቅር በለን። ስለ ሰማህን ተመስገን። በጌታ በኢየሱስ ስም እግዚአብሔር ይመስገን። በጨለማ ውስጥ እንዲሁ ዝም ብሎ ያልተወን እግዚአብሔር ይመስገን። በጣም የሚገርም ነው። ለእኛ ለራሳችንም ማስተዋልና ጥበብ አሳልፎ ያልሰጠን እግዚአብሔር በጣም በጣም የተመሰገነ ይሁን። ባለፉት ዓመታት ብዙ ነገር አይተናልና በዚያ ሁሉ ከእኛ ጋር ያልተለየን እግዚአብሔር ነው። ዘመናት ይለዋወጣሉ፣ ጊዜያት ይለዋወጣሉ፣ ሁኔታዎች ይለዋወጣሉ። እሱ ግን አይለወጥም፣ ሁል ጊዜ ከኛ ጋር ነው። በጣም የሚገርመው ጊዜና ዘመን ሁኔታ ብቻ አይደለም የሚለወጠው፣ ሰዎችም ይለወጣሉ፣ ሰዎችም ይቀየራሉ። የሚወዱን፣ የሚያደንቁን፣ የሚናፍቁን ሰዎች ይለወጣሉ። አንዳንዴ ፊታቸው ይጠቁራል፣ አንዳንዴ ፊታቸው ጥሩ ይሆናል። እግዚአብሔር ግን ሁል ጊዜ አንድ ነው። በዚህ ለመጨረሻው ጊዜ መዘጋጀት በሚል ዋና ርዕስ በምንጀምረው ፕሮግራማችን ውስጥ እንግዲህ እንደ ህዝብ፣ እንደ ግለሰብ
እንደ ቤተ ክርስቲያን በምን መልኩ እንደምንዘጋጅ የሚያግዙንን ፕሮግራሞች አዘጋጅተናል። ዛሬ ከእናንተ ጋር በተለየ መልኩ በዚች በአጭር ጊዜ ማየት የምፈልገው የንጉሱ ትእዛዝ ስለምን ፈጠነ በሚል ርዕስ ነው። የንጉሱ ትእዛዝ ስለምን ፈጠነ፣ ከየት እንደተወሰደ፣ በምን ምክንያት ይሄ ቃል እንደተባለ እናነባዋለን። በሆነ የምድራችን ታሪክ ጊዜ ውስጥ በመጨረሻው ጊዜ ውስጥ የሚመጡ ነገሮች በሙሉ በአጣዳፊ ሁኔታ ላይ በአጣዳፊ መልኩ እንደሚከሰቱ በድንገት እንደሚይዙን በትንቢት መንፈስ ተጽፎ እናገኛለን። እኛ ብዙ ጊዜ ያለን እየመሰለን ገና ብዙ መስራት ያለብን ብዙ የሚጠብቀን ብዙ ሰፊ ጊዜ ያለን እየመሰለን፣ ነገር ግን መጨረሻው ሲመጣ በድንገት ይመጣልና ዳንኤልና ጓደኞቹ የናቡከደነጾር ትእዛዝ ያገኛቸው በድንገት ነበር። ሳያስቡት ሳይዘጋጁ አንድ ቀን የሞት አዋጅ ታወጀ በእነሱ ላይ እና ያ ትእዛዝ፣ ያ ችግር፣ ያ ወቅት በሚመጣ ጊዜ በድንገት ሳንዘጋጅ እንዳይዘን ለማሳሰብ ያክል ይሄንን ነገር ከእናንተ ጋር ማጥናት ፈልጋለሁ። በጣም ደስ የሚለኝ ጥቅስ አለ። ዳንኤል ምዕራፍ 2 ላይ ቁጥር 20 ሄዳችሁ አንብቡት። ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ደስ የሚል ጥቅስ ነው አይደል? ምንም የማንጨምርለት። ጥበብና ኃይል የማን ነው? የእርሱ የእግዚአብሔር ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። እንዲያውም ቀጠለና ጊዜያትንና ዘመናትን ይለውጣል፣ ነገስታትን ያፈልሳል፣ ነገስታትን ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል። እግዚአብሔር ይመስገን። የጠለቀውንና የተሰወረውን ይገልጣል፣ በጨለማ ያለውን ያውቃል። ብርሃንም ከማን ጋር ነው? ከእርሱ ጋር እና በአንድ ወቅት እግዚአብሔር የሚባል ንጉሥ እንዳለ የማያውቅ እግዚአብሔር የሚባል አምላክ እንዳለ የማያውቅ እግዚአብሔር የሚባል የሰማይ አምላክ እንዳለ የማያውቅ የአማልክት አምላክ የሆነ አምላክ እንዳለ የማያውቅ አንድ ንጉሥ ነበረ። በጣም የሚገርመኝ ግን እግዚአብሔር እንዳለም ባያውቅ የአማልክት አምላክ የነገስታት ንጉሥ የጌቶች ጌታ እግዚአብሔር የሚባል እንዳለ ሳያውቅ እግዚአብሔር ግን ያንን ንጉሥ ይባርክ ነበረ። ምክንያቱም ዳንኤል ምዕራፉን ሲጀምር ገና እስራኤልን ይሁዳን ለናቡከደነጾር አሳልፎ የሰጣቸው ማን ነው ይላል። እግዚአብሔር በእጁ አሳልፎ ሰጣቸው ይላል። እግዚአብሔር መንገዱን ያቀናለት ነበረ ለናቡከደነጾር። ነገስታትን ሁሉ በእጁ አሳልፎ ይሰጠው ነበረ። እንዲያውም በዘመኑ እንደሱ በባለጠግነትና በክብር የተጎናጸፈ ማንም አልነበረም። ነገር ግን አንድ ቀን በአልጋው ተኝቶ ስለ ራሱ ወደፊት ስለሚመጣው ይጨነቅ ነበር ይላል መጽሐፍ ቅዱሳችን። ታስታውሳላችሁ ዳንኤል ምዕራፍ 2 ላይ ይታወክ ነበር ይላል። እንደሚታወክ ራሱ አላወቀውም ነበር። ዳንኤል ነው የነገረው። ንጉሱ ያለው በአልጋ ላይ ወደፊት ካንተ በኋላ ስለሚሆነው ታስብ ነበር አለ። አንዳንዴ እኛ ራሳችን እንደማናውቀው ታውቃላችሁ። ለዳንኤል ነው ምስጢሩ የተገለጠለት ነው። ይሄ ምስጢር የተሰጠው ለናቡከደነጾር ስለሚጨነቅ ነው፣ ስለሚያስብ ነው ከእኔ በኋላ ምን ይመጣል ብሎ። ለወደፊቱ የሚጨነቀው ናቡከደነጾር ብቻ አልነበረም። በእያንዳንዳችን ቤት ውስጥ በእያንዳንዳችን ልብ ውስጥ ይሄ ጥያቄ አለ አይደል? ነገ ምን ይሆናል? ነገ በእኔ ህይወት ምን ይፈጠራል? ምን ይሆናል በምድራችን ውስጥ? የምድራችን ፖለቲካ ምን ይሆን ይሆን? ሰዎች ሁሉ በጣም ስለ ወደፊቱ እንደሚጨነቁ ማውቀው ባለፈው ሳምንት የተደረገውን የፕሬዚደንሻል ዲቤት ብዙ ሚሊዮን ሰው ነው አይኑን አፍጥቶ ሲመለከት የነበረው። ለምን ይመስላችኋል? ነገ ምን ይገጥመኛል፣ ነገ ምን ይመጣብኛል ብሎ ሁሉም ሰው ስለሚጨነቅ ስለሚያስብ። ናቡከደነጾር ነገ ስለሚሆነው ያስብ ነበረ፣ ከሱ በኋላ ስለሚመጣው።
ዳንኤልና ጓደኞቹም ያስቡ ነበር አይደል? ተተናቴ መጣ ነው ያባቶቻችን አገር ረስታችን የፈረሰው ቤተ መቅደስ እያሉ ያስቡ ነበር። በምርኮ የተወሰደው ሚስር የእስራኤል ህዝብ ስለወደፊቱ ያስብ ነበር። እንደሚያስብ ያወቁት የኤርሚያስን መጽሐፍ ሳነብ ነው። ኤርሚያስ ደብዳቤ ላከላቸው፣ ቤት ሰርታችሁ ተቀመጡ። ያስቡ ነበር በሰው ሀገር እንዴት ብለን እንኖራለን? በሰው ሀገር እንዴት ብለን እንቆያለን? በተማረክንበት ሀገር እንዴት ነው መኖር ያለብን? ምን ያክል ጊዜ ነው የምንቆየው? ልጆቻችንስ ምን ይሆናሉ? ቤት እንስራ ወይ? እንግዶች አይደለንም ወይ? ያሉ ያስቡና ይጨነቁ ነበር። ቤት ሰርታችሁ ተቀመጡ፣ አትክልት ተከሉ፣ ፍሬውን ብሉ፣ ልጆቻችሁን አጋቧቸው፣ ተጋቡ፣ ውለዱ፣ ብዙ ቤት ስሩ። 70 ዓመት ባለቀ ጊዜ ግን ምን አደርጋችኋለሁ? አስታውሳችኋለሁ፣ አስባችኋለሁ፣ ጎበኛችኋለሁ። ሁሉም ሰው ስለ ራሱ ይጨነቅ ነበር። እና የዚህ ዘመን ሰዎች እኛም እንደዚያ ሆነ። ነገ ምን ይመጣ ይሆን? ነገ ምን ይዞ ይመጣ ይሆን? አበሻው ህብረተሰብ ደግሞ አገራችን ነገ ምን ይገጥማት ይሆን? ከሌላው ሁሉ ጭንቀት ተጨማሪ እኮ ከቢሉም ከልጆቹም ከትምህርቱም ከስራውም ከሁሉም ተጨማሪ 12 ሰዓት የሚፈጅ 9000 ማይል ርቃ ያለችው አገራችን ምን ይገጥማት ይሆን? በዚህ ጭንቀት ሰዎች ዩቲዩብ ላይ አይናቸውን አፍጥጠው የሚውሉ አሉ። በዚህ ጭንቀት ምክንያት ቀን ከለት የፖለቲካ ዜና ሲሰሙ የሚውሉ ሰዎች አሉ። አገራችን ነገ ምን ይገጥማት ይሆን? እና እነዚህን ሁሉ ጥያቄዎች በሙሉ ሰብስበን በዚህ ሳምንት መልሰን መለያየት አለብን። ይሄንን ቴንሽን በህይወታችን በልባችን በሐሳባችን ያለ ይሄ የሚጉላላውን ይሄንን ሐሳብ መልሰን መለያየት መልሰን መሄድ አለብን። ነገ ምን ይሆን ይሆን የሚለውን እግዚአብሔር ይመስገን። እግዚአብሔር ግን ህዝቡን በዘፈቀደ አይመራም። እግዚአብሔር አሜን። በዘፈቀደ የሚመራ አምላክ አይደለም። በዘፈቀደ አይመራም። እግዚአብሔር በጣም በሰዓት በጊዜ ሳይቸኩል ሳይዘገይ ሳይፈጥን ህዝቡን የሚመራ አምላክ ነው። በጣም የገረመኝ ለኖህ የጥፋት ውሃ ይመጣል ሲለው የሰው ልጅ ዘመኖች ስንት ይሆናሉ አለው? 120 አይደል? በቃ ቢበዛ ከዚያ ጊዜ መድቦ ሰጠው እግዚአብሔር። ለአብርሃም ዘሮች በግብጽ አገር ስንት ዓመት ይቆያሉ ብሎ ነገረው? ያው የተወሰነ ጊዜ ቆይተው ይመጣሉ ብሎ ነው እንዲያሰናበተው። 430 ዓመት በግልጽ እግዚአብሔር ይናገራል። በኤርሚያስ በኩል በባቢሎን ምርኮ ለተወሰዱት ሰዎች ስንት ዓመት በባቢሎን ትቆያላችሁ አላቸው? 70 ዓመት በግልጽ እግዚአብሔር በግልጽ ህዝቡን ይናገራል። እነዚህ ሁሉ የመጽሐፍ ቅዱስ ምሳሌዎች ይያሉን። እግዚአብሔር ለምንድነው 1844 ያለው ብለው ሰዎች እስካሁን ማይቀበሉት አሉ። እግዚአብሔር እንደዚህ በግልጽ አይናገርም። እግዚአብሔር ግን በታሪክ እንዳየነው ህዝቡን ሁልጊዜ በግልጽ ይናገራል። ጌታ ኢየሱስ ክርስቶስ የሚመጣበትንም ዘመን በትንቢት በግልጽ ምን አረገ? በዚህ ሳምንት እናያለን። በግልጽ ተናገረ። ጌታ ኢየሱስ ክርስቶስ የሚወለድበትን ቦታ፣ የሚወለድበትን ጊዜ፣ የሚጠመቅበትን ጊዜ፣ የሚሞትበትን ጊዜ ፍንጭ ተሰጥቷቸው በተለይ ደግሞ የሚሞትበትን፣ የሚቀባበትን፣ የሚጠመቅበትን ጊዜ ደግሞ በትክክል አስቀምጦልናል። እግዚአብሔር ለሁሉም ጊዜ አለው። ለሁሉም ነገር ጊዜ አለው። ና ይሄንን ነገር ለማስረዳት በዳንኤል እግዚአብሔር መልእክትን ለናቡከደነጾር ከዚያ ለዳንኤል ከዚያ ለኛ ሰጥቶናል። ዳንኤል ምዕራፍ 2 መጽሐፍ ቅዱስ ያዛችሁ ዳንኤል ምዕራፍ 2 እናውጣ። በስልካችሁ ሊሆን ይችላል፣ ራሱ መጽሐፍ ቅዱስ ያላችሁ ሁሉ ዳንኤል ምዕራፍ 2 እናውጣ። ናቡከደነጾር በነገሰ በሁለተኛው ዓመት ናቡከደነጾር ህልም አለመ፣ መንፈሱም ታወከ፣ እንቅልፍም ከእርሱ ራቀ።
ለንጉሱም ሁሉምን እንዲነግሩት ንጉሱን የህልም ተርጓሚዎቹን አስማተኞቹን መተተኞቹን ሁሉ አስገባ። ህልም አለም ያለው ህልሙንም ለማወቅ መንፈሴ ታውቋል። ከለዳውያኑም ንጉሱን በሶርያ ቋንቋ ንጉሱ ያሉት ሺህ ዓመት ንገስ ለባሪያዎች ህልሙን ንገር እኛም ፍቺውን እናሳያለን። ናቡከደነጾር ግን መለሰላቸው ህልሙ ከኔ ምን ብሏል? ህልሙ ከኔ ርቋል። ህልሙንም ፍቺውንም ባታስታውቁኝ ግን ትቆረጣላችሁ፣ ቤቶቻችሁም የጉድፍ መጣያ ይደረጋሉ። ህልሙንም ፍቺውን ብታሳዩ ግን ከኔ ዘንድ ስጦታና ብዙ ነገር ትቀበላላችሁ። የባቢሎን ጠቢባን ግን ህልሙን ለናቡከደነጾር አስታውሰው ሊነግሩት አልቻሉም፣ ፍቺውንም ሊነግሩት አልቻሉም። በዚያ ምክንያት በጣም ስለተበሳጨ ስለተናደደ በጠቢባን ላይ የሞትን አዋጅ አወጣ። የሞቱን አዋጅ ለሚያስፈጽሙት ለወታደሮቹ ተናገረ። ጠቢባኑ ህልሜን ሊነግሩኝ ስላልቻሉ፣ ህልሙን ማምጣት ብቻ ሳይሆን ፍቺውንም አብረው ሊያመጡ ስላልቻሉ መገደል አለባቸው ብሎ ወሰነ። የሞት አዋጅ በባቢሎን ጠቢባን ላይ ተፈረደ። እንግዲህ ይህንን አሁን በዚህ በምዕራባውያኑ አስተሳሰብ በ21ኛው መቶ ክፍለ ዘመን ስልጣኔ ይህንን መጽሐፍ ስናነብ ናቡከደነጾር አብዷል ወይ ነው የምንለው አይደል? እሱ በአልጋ ውስጥ ሆኖ ያየውን ህልም፣ እሱ ተኝቶ ያየውን ህልም ጠቢባኑ እንዴት አድርገው ነው ሊያመጡ የሚችሉት? እንደዛ ብለን ነው የምናስበው። በደንብ የባቢሎንን ታሪክ አስተሳሰባቸውን የእነዚህን ጠቢባን ሙያና ስራ በደንብ አውቀን ስናየው ግን የናቡከደነጾር ትእዛዝ ለካ ትክክል ነበር። ጠቢባኑ በባቢሎን ንጉስ በናቡከደነጾር ንጉስ በንጉሱ በዙፋኑ አካባቢ የሚኖሩት የሚያገለግሉት ስራቸው የተመደበላቸው ድርጎ የሚሰጣቸው ምስጋና የሚቸራቸው ያለ ምክንያት አልነበረም። አማልክት የሚያደርጉትን ነገር በሙሉ የሚያውቁ ለሰው ከመገለጡ በፊት የአማልክትን ነገር የመመርመር ችሎታ ያላቸው ጥበብን የማወቅ ችሎታ አላቸው። አለን ብለው ስራቸውን አዋደው ለዘመናት ሲሰሩት የነበረው ነገር ነው። ሰዎች ያንን ምስጢር ከማወቃቸው በፊት እነዚህ ጠቢባን ምስጢሩን ቀድመው የሚረዱ እንደሆኑ ራሳቸውን ይናገሩ ስለነበር፣ ቢሮአቸውም በዚህ ምክንያት የተቋቋመ ስለነበረ ናቡከደነጾር አሁን እየጠየቃቸው ያለው ምንድነው? ህልም አይቻለሁ፣ ህልሙ ከኔ ጠፍቷል። አሁን ስለዚህ እናንተ የአማልክትን ነገር የምትመረምሩ ስለሆናችሁ፣ የአማልክትን ነገር የምታውቁ ስለሆናችሁ ህልሙንም አምጡ። ምክንያቱም እናንተ የምታመልኳቸው አማልክት ናቸው ህልሙን ያመጡት ነው። ስለዚህ ህልሙን አምጡ። ህልሙንም ማምጣት ብቻ ሳይሆን የእናንተ አማልክት ደግሞ ፍቺውንም ስለሚሰጧችሁ ፍቺውን ምን አድርጉ? ፍቺውንም ይዛችሁ ኑ ነው። የናቡከደነጾር ቁጣ ያለ ምክንያት አይደለም እያልኩ ነገር ግን ህልሙንም ፍቺውንም ሊያመጡ አልቻሉ። ዳንኤል የሞቱን አዋጅ ሰማ። አርዮክ የንጉሱ ባልደረባ ንጉሱ የተናገረውን ለዳንኤል አወራለት። ከዚያ ንጉሱ ዳንኤልም ወደ ንጉሱ ገባና የሚያስታውቅበትን ጊዜ ከንጉሱ ለመነ። ይሄንን አስተውል። ጠቢባኑ ጊዜ ይሰጠን ህልሙንም ንገረን ሲሉት ኖ እናንተ ህልሙን ንገረን የምትሉኝ ጊዜ ለመስጠት ነው ለራሳችሁ። ዳንኤልን ግን ሄዶ ጊዜ ስጠኝ ሲል ንጉሱ ፈቀደለት ንጉሱ። ከዚያ በኋላ ዳንኤል ወደ ቤቱ ሄደ፣ ሶስቱን ጓደኞቹን ጠራ። አብረው በእግዚአብሔር ፊት በጸሎት ተንበረከኩ። እግዚአብሔር ይመስገን፣ ለካ ጸሎት ድሮም ይሰራ ነበር። አሁን እኮ በጸሎት የሚያምን ሰው በጣም ጥቂት እኮ ነው። መጽሐፍ ቅዱስ አልገባው ሲል ሰው፣ ምስጢር አልገለጥለት ሲል ሰው፣ ይሄ ነገር አልገባኝም አልተስተዋለኝም የሚል ሰው አጋጥሟችሁ ያውቃል? አሁን እኔ አጋጥሞኝ አያውቅም። በጣም ጥቂት ሰው ነው ይሄ ነገር ምስጢር ነው ለእኔ፣ አሁን እናንተ የምትሉት ነገር ግልጽ አይደለም፣ ስለዚህ የሆነ ሌላ በዚህ ጉዳይ ላይ ሌላ የጻፈ ሰው ስላለ የእሱን መጽሐፍ እጃ አነባለሁ ነው የሚለው አሁን ሰው።
ወይም በዚህ ጉዳይ ላይ የሚሰብክ ስላለ የሱን ስብከት ሰማለው ነው የሚለው ሰው ይሄ ነገር አልገባኝም ልጸልይበት የሚል ሰው በጣም ጥቂት ነው በጣም ጥቂት ነው ዳንኤልና ጓደኞቹ ግን ራሳቸውን በእግዚአብሔር ፊት አቀረቡ እግዚአብሔር ይመስገን ወንድሞቼቶች አንደኛው የመጀመሪያው ትንቢትን የማስተዋል ፕሪንሲፕል መመሪያ ጥበብና ማስተዋል የትንቢት ፍቺና ዕውቀት የሚመጣው ከየት ነው? ከእግዚአብሔር ዘንድ ነው። ከሰዎች ጭንቅላት አይደለም። ከሰዎች አፍ አይደለም። ከሰዎች ዕውቀት አይደለም። ጥበብና ኃይል ማስተዋል ዕውቀት ከእግዚአብሔር ዘንድ ብቻ ነው። እግዚአብሔር ካልገለጠልን በስተቀር እግዚአብሔር ካላበራልን በስተቀር እግዚአብሔር እንዲገልጥልን ራሳችን አዘጋጅተን ለማቅረብ ካልፈለግን በስተቀር ዘላለም ልናገላብጠው እንችላለን ይህን መጽሐፍ እውነቱ አይገለጥም። እውነትና ብርሃን መገለጥና ዕውቀት ጥበብ ከእግዚአብሔር ዘንድ ብቻ በዚያ ምክንያት እግዚአብሔር ለዳንኤልና ለጓደኞቹ ያንን ህልም ገለጠላቸው። ህልሙን ስለምታውቁት ብዙ አልሄድበትም። ዳንኤል ግን አመሰገነ። ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ። ጊዜያትን ዘመናትን ይለውጣል። ነገስታትን ያፈልሳል ያስነሳል። ጥበብን ለጠቢባን ዕውቀትን ለአስተዋዮች ይሰጣል ብሎ እግዚአብሔርን አመሰግን ይላል። ወንድሞች እህቶች እስከ መቼ በትምህርት ነፋስ እየተመታን እንኖራለን? እስከ መቼ ነው ባወቅነው በድሮ የድሮውን ዕውቀት በሚጠራጠሩ ሰዎች የድሮውን እግዚአብሔር የገለጠልንን መገለጥ በማያምኑ ሰዎች በማያምኑ አካላት በማያምኑ ተቋማት እስከ መቼ በትምህርት ነፋስ እየተፍገመገምን እንኖራለን? በቃሉ ላይ እንጽና። ቃልን የሚሰጥ ጥበብን የሚገልጥ የኛ አምላክ እግዚአብሔር ስለሆነ እግዚአብሔር ይመስገን። ትንቢቱ ግን ቀጠለ። ዋናው እንትናችን እሱ ነው። ለናቡከደነጾር ገባና ምን አለው? በቁጥር 28 ላይ ምስጢርን የሚገልጥ አምላክ በሰማይ ውስጥ አለ፣ እርሱም በኋለኛው ዘመን የሚሆነውን ለንጉሱ ለናቡከደነጾር አስታውቆታል አለው። አንተም የራስህን ራእይ አየህ፣ ካንተ በኋላ የሚሆነውን ባልጋ ላይ ሆነ እያሰብክ ትጨነቅ ስለነበር ምስጢርን የሚገልጠው አምላክ አስታውቋል አለና ህልሙን ይሄ ነው አለው። ፍቺውን አስታውቃል አለው። ቁጥር 36 ላይ ሄዳችሁ አንብቡት። የወርቁ ራስ አንተ ነህ አለው። ትልቅ ምስል ነው ያየው። የወርቁ ራስ አንተ ነህ፣ አንተም ካንተም በኋላ አለው ካንተ የሚያንስ ሌላ መንግስት ይነሳል። ሌላ ምን ይነሳል? ሌላ ምን ይነሳል? ሌላ መንግስት ይነሳል። ከዚያም በኋላ በምድሩ ሁሉ ላይ የሚገዛ ሌላ ሶስተኛ የናስ መንግስት ምን ይላል? ይነሳል። ሶስተኛ ሚሊዮን አስተው አራተኛው መንግስት ሁሉን እንደሚቀጠቅጥና እንደሚያደቅ ብረት ይበረታል። ዳንኤል እዚህ ላይ እንደገና አቆመና ማብራራት ቀጠለ። እነዚህ ሁሉ እንደሚፈጭ ብረት ይቀጠቅጣል ይፈጭማል። የወርቁ ራስ አንተ ነህ ወዲያው ነው ያለፈው። ካንተ በኋላ የሚያንስ ሌላ መንግስት ይነሳል ወዲያው ነው ያለፈው ዳንኤል። ከዚያ በኋላ ሶስተኛ የናስ መንግስት ይነሳል ወዲያው ነው ያለፈው። አራተኛው መንግስት ግን ምን አለ? ሁሉን እንደሚቀጠቅጥ እንደሚያደቅ ብረት ይበረታል። እነዚህን ሁሉ እንደሚፈጭ ብረት ይቀጠቅጣል ይፈጭማል። እግሮቹና ጣቶቹ ሁሉ ሸክላ ሁሉ ብረት ሆኖ እንዳየ እንደዚሁ የተከፋፈለ መንግስት ይሆናል። ብረቱም ከሸክላው ጋር ተደባልቆ እንዳየ የብረት ብርታት ለርሱ ይሆናል። የእግሮቹ ጣቶች ሁሉ ብረት ሁሉ ሸክላ እንደነበሩ መንግስቱ እንደዚሁ ሁሉ ደካማ ሁሉ ጠንካራ ይሆናል። ከሰው ዘር ጋር ይደባለቃሉ፣ እንደማይጣበቁ አይጣበቅም፣ አንድ አይሆኑም። ይሄንን አራተኛውን መንግስት ዳንኤል በስፋት ሲያብራራ እናያለን። አራተኛውን መንግስት ነው የሚለው። አራተኛውን መንግስት ነገር ግን 44ኛው ቁጥር ላይ በእነዚያም ነገስታት ዘመን እግዚአብሔር ይመስገን። ይሄ ነው እኔ በጣም ኤክሳይትድ እንደሆነ የሚያደርግ መጽሐፍ ቅዱስን እንደወደው የሚያደርገኝ ነው። በእነዚያ ነገስታት ዘመን የሰማይ አምላክ ለዘላለም የማይፈርስ መንግስት ያስነሳል፣ ለሌላ ህዝብም የማይሰጥ መንግስት ይሆናል። በእነማን ዘመን? በእነዚያ ነገስታት ዘመን። የመጨረሻው ዘመን ደርሷል ወይ ብለው ለሚጠይቁኝ ሰዎች ይሄን ጥቅስ ነው የምሰጣቸው። ሌላ ነገር ይሄው ጥቅሱ። በእነዚያ በእነማን ነገስታት ዘመን? በአራተኛው መንግስት ዘመን
በተከፋፈለው መንግስት ዘመን የብረት መንግስት ሁሉን በሚቀጠቅጠው መንግስት ዘመን እንደ ብረት ሌሎችን በሚጨፈልቀው መንግስት ዘመን እግዚአብሔር ለዘላለም የማይጠፋ መንግስትን ያስነሳል። እግዚአብሔር ይመስገን። ከዚያ በኋላ እግዚአብሔር በዚህ አላቆመም። ከ50 ዓመት በኋላ አንዳንድ ተንታኞች 53 ዓመት በኋላ ነው ይላሉ። በምዕራፍ 7 ላይ ዳንኤል እንዲህ አለ፣ በንጉሱ በብልጣሶር በመጀመሪያው ዓመት ዳንኤል ባልጋው ላይ ህልምን የራሱን ራእይ አየ። ለምንድን ነው የራሱን የሚለው? የቅድሙ የማን ነበረ? የናቡከደነጾር ነበረ። እግዚአብሔር መጀመሪያ ለናቡከደነጾር ገለጸለት፣ ከዚያ በኋላ ለዳንኤል ገለጸለት። ይሄኛው ግን ለዳንኤል ለብቻው ነው የተገለጠው። ለዳንኤል ለብቻው ነው የተገለጠለት። የራሱን ራእይ በዚያም ተናገረ እንዲህ አለ፣ በሌሊት በራእይ ያየሁ እነሆም አራቱ የሰማይ ነፋሳት በታላቁ ባህር ላይ ይጋጩ ነበር። አራትም ታላላቅ አራዊት ከባህር ወጡ፣ እያንዳንዲቱም ልዩ ልዩ ነበረች። መጀመሪያይቱ አንበሳ ትመስል ነበር፣ የንስር ክንፍም ነበራት። ክንፎቿም ከእርሷ እስኪነቀሉ ድረስ አይ ነበር። በምድር ላይ ከፍ ከፍ ተደረገች፣ እንደ ሰውም በሁለት እግር እንድትቆም ተደረገች፣ የሰውም ልብም ተሰጣት። እነሆ ሁለተኛይቱ ድብ የምትመስል አውሬ ነበረች፣ በአንድም ወገን ቆመች። ሦስቱም የጎድን አጥንቶች በአፏ ውስጥ በጥርሷ መካከል ነበሩ። እንደዚህም ተነስተሽ እጅግ ሥጋ ብዪ ተባለላት። በጀርባዋም ላይ ከዛ በኋላ እነሆ ነብር የምትመስል በጀርባዋም ላይ አራት የወፍ ክንፎች የነበሯት ሌላ አውሬ አየሁ። ለአውሬቱም አራት ራሶች ነበሯት፣ ግዛትም ተሰጣት። ከዚያ በኋላ እንደገና ሌላ ፖዝ። ከዚያ በኋላ ቁጥር 7 ላይ በሌሊት ራእይ አየሁ፣ እነሆም የምታስፈራና የምታስደነግጥ እጅግም የበረታች ታላላቅም የብረት ጥርሶች የነበሯት አራተኛ አውሬ ነበረች። ትበላና ታደቅ፣ የቀረውንም በእግሯ ትረግጥ ነበር። እና የዳንኤልን ሲኩዌንስ እዩት። መጀመሪያ ለናቡከደነጾር ወርቅ፣ የወርቁ ራስ አንተን አለው። ከአንተ በኋላ ከአንተ የሚያንስ ሌላ የናስ መንግስት ይነሳል አለው። ከዚያ በኋላ ሌላ ሶስተኛ መንግስት ይነሳል አለው። ከዚያ በኋላ ሌላ አራተኛ እንደ ብረት ያለ መንግስት ይነሳል አለው። እንደገና ከአምሳ ዓመት በኋላ ለዳንኤል መጀመሪያ አንበሳ የምትመስል፣ በኋላ ድብ የምትመስል፣ በኋላ ነብር የምትመስል፣ በኋላ ደግሞ ለመግለጽ ቃላት ያጠሩለት በየትኛውም እንስሳ ውስጥ ልትገለጥ ያልቻለች የምታስፈራ የምታስደነግጥ ሁሉንም የምትበላና የምታደቅ የቀረውንም በእግሯ የምትረግጥ ከእርሷ በፊት ከነበሩት አራዊት ሁሉ የተለየች ነበረች አለ። 10 ቀንዶችም ነበሯት፣ ቀንዶችም ተመለከትኩ። ከዚያ በኋላ እነሆ በመካከላቸው ሌላ ትንሽ ቀንድ ወጣ፣ በፊቱም ከቀደሙት ቀንዶች 3 ተነቃቀሉ። እነሆም በዚያ ቀንድ እንደ ሰው ዓይኖች የነበሩ ዓይኖች አየው፣ በትዕቢትም የሚናገር አፍ ተሰጠው። እና ቆም ብለን ማሰብ አለብን፣ እግዚአብሔር ምን እያለ ነው ለዳንኤል? እና ብዙ ከአድቬንቲስት ቤተክርስቲያን ውጭ ያሉ የትንቢት አጥኚዎች የዳንኤል ምዕራፍ 2 ዳንኤል ምዕራፍ 7 የተለያዩ ትንቢቶች ናቸው፣ አንድ መሆናቸውን በምን እናውቃለን ይላሉ። እግዚአብሔር አንድ አይነት ነገር በሁለት አይነት ነገር አይናገርም ወይ? ይናገራል አይደል? መጽሐፍ ቅዱሳችን ዮሴፍ መጣ ወደ ወንድሞቹ፣ ምን አላቸው? ህልምን አለምኩ አላቸው። የመጀመሪያው ህልም ምን ነበረ? የመጀመሪያው ታስታውሳላችሁ? የዮሴፍን ህልም የከዋክብቱንና የጨረቃን አያል አይደል? ህልምን አየ። ምዕራፍ 37 ላይ ነው። ምን አሉ? እነሆ በእርሻ መካከል ነዶ አየሁ አለ። ስናስር ነበረ፣ የእኔ ነዶ ቀጥ ብላ ቆመች፣ የእናንተ በዙሪያው ከበው ለእኔ ሰገዱ አላቸው። እንዴ ልትነግስብን አሰብክ እንዴ አሉት። ከዚያ በኋላ አላቆመም። በዚህ ደገመ፣ ሌላ ህልምን አለምኩ አላቸው። ሌላ ቀን ሄደና ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ። አባቱና ለወንድሞቹ ነገራቸው። ሲነግራቸው አባቱ ምን አረገው ይላል መጽሐፍ ቅዱስ?
ገሰጸው ይላል አይገርምም? ምን አጥፍቶ ነው የተገሰጸው? ገሰጸው ይላል ግን የሚገርመው እንዲህም አለው ይህ ያለምከው ህልም ምንድር ነው? በእውኑ እኔና እናት ወንድሞች መተን እንድንሰግድልህ ይሆንን አለው። ወንድሞቹ ቀኑበት፣ አባቱ ገሰጸው። ነገር ግን የአባቱ የሚለየው በልቡ ነገሩን ይጠብቀው ነበር ይላል። ገብቶታል ይሄ የት እየሄደ እንደሆነ። ገጽያ በሰው ፊት መቼም ታላላቅ ወንድሞቹን ላለማሳፈር አንዳንዴ ይደረጋል አይደል? ታላላቅ ወንድሞቹን ላለማሳፈር ያው አንተ አርፈ ተቀመጥ፣ ቦታህን ያዝ፣ ትንሽ እኮ ነው፣ ልብ አይበጥ። ነገር ግን አባቱ ገብቶታል። እግዚአብሔር ለዮሴፍ አንድ አይነትን ነገር በሁለት ትርጉም በሁለት ህልም ሰጠ። ለፈርዖንም እንደዚያው አይደል? መጀመሪያ በወንዙ ዳር የቆሙ መልካቸው ያማረ ስጋቸው የፈረ ላሞችን አየ። በኋላ ደግሞ በጣም የከሱ የደረቁ ላሞችን አየ። ተመሳሳዩን ህልም እንደገና አሳየው። አገዳቸው ያማረ በጣም ብዙ እሸት የያዙ በቆሎዎችን አየ። በኋላ ደግሞ የተመቱና በጣም የደቀቁትን አዩ። በጣም የሚገርመው ዮሴፍ ለፈርዖን የተረጎመለትን ላንብብላችሁ። ምዕራፍ 41 ቁጥር ዘፍጥረት 41 ቁጥር 25 ላይ ምን አለው? የፈርዖን ህልሙ አንድ ነው አለ። አንድ ነው፣ ሁለት አይደለም፣ አንድ አይነት ህልም ነው። አንድ አይነት ህልም ነው። እግዚአብሔር ሊያደርገው ያለውን ነገር ለፈርዖን ነግሮታል። እግዚአብሔር ሊያደርገው የፈለገውን ነገር ለእኔን ላለእናንተ በዳንኤል በኩል ነግሮናል። በዳንኤል ምዕራፍ 2 እንደገና በዳንኤል ምዕራፍ 7 ደግሞ ደጋግሞ እግዚአብሔር የሚናገረውን ሊያደርገው የፈለገውን ነገር ስላለ ያለ ምክንያት አይደለም። ዳንኤል አራተኛውን እንደ ብረት የጠነከረውን እንደ ሸክላ የተከፋፈለውን እንደ ግርጣቶች አስር የሆነውን ያንን መንግስት ያብራራ ጊዜ የወሰደው ያለ ምክንያት አይደለም። በዚያ መንግስት ዘመን እግዚአብሔር በምድር ላይ በዩኒቨርስ ላይ ራሱን የቻለ ትልቅ መንግስት ስለሚመሰረት እግዚአብሔር ይመስገን። አራተኛዋን መንግስት ያብራራት በስፋት ትኩረት ሰጥተን እንድናያት ያደረገው እግዚአብሔር ያለ ምክንያት አይደለም። በዚያ መንግስት ዘመን ሊሆኑ የሚገባቸው ነገሮች ስላሉ የእግዚአብሔር ሕዝብ እንዲያውቅ ስላስፈለገ በዚያ መንግስት ዘመን የሆኑትን ልንገራችሁ። ቁጥር 9 ላይ እንዲህ ዳንኤል ምዕራፍ 7 ቁጥር 9 ላይ አራተኛውን አውሬ በጣም ሲያብራራ ከቆየ በኋላ በትዕቢት የሚናገር አፍ አለው፣ እንደ ሰው አይኖች አሉት፣ ሶስቱን ቀንዶች ነቃቀለ፣ ብቻውን ጥሶ ወጣ ካለ በኋላ በዚህ ጊዜ ይሄ በሚከሰትበት ጊዜ ቁጥር 9 ምን ይላል? ዙፋኖች እስኪዘረጉ ድረስ አየሁ። በዘመናት የሸመገለው ተቀመጠ፣ ልብሱም እንደ በረዶ ነጭ ነበረ፣ የራሱም ጠጉር እንደ ጥሩ ጥጥ ነበር፣ ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮችም የሚነድ እሳት ነበሩ፣ የእሳትም ፈሳሽ ከፊቱ ይፈልቅና ይወጣ ነበር፣ ሺህ ጊዜ ሺህ ያገለግሉት ነበር፣ እልፍ አላፈትም በፊቱ ቆሞ ነበር፣ ፍርድ ሆነ፣ መጽሐፍትም ተገለጡ። እግዚአብሔር ይመስገን። ያለ ምክንያት አይደለም ዳንኤል ይሄንን እየገለጸ ያለው እያብራራ ያለው በእነዚህ ነገስታት ዘመን፣ በዚህ በትንሹ ቀንድ ዘመን፣ በዚህ ጊዜ ፍርድ ይሆናል፣ መጽሐፍትም ይገለጣሉ። ከዚያ በኋላ የፍርዱን ውጤት ካለ በኋላ ቀጠለ፣ ራእዩ አላቆመም። ፍርድ ተጀመረ፣ ፍርድ ሆነ፣ መጽሐፍት ተገለጡ፣ ግን አላቆመም። ቁጥር 13 ላይ በሌሊት ሌላ ራእይ አየሁ ይላል። እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት ወገኖችና አሕዛብ፣ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው፣ ግዛቱም የማያልፍ የዘላለም ግዛት ነው። እግዚአብሔር ይመስገን። ሁለቱ ራእዮች አንድ ናቸው። ዳንኤል ምዕራፍ 2፣ ዳንኤል ምዕራፍ 7 ስለ አንድ ነገር ነው የሚነግሩ። የመጀመሪያው በምዕራፍ 2 ላይ ያየነው የወርቁ ራስ፣ በምዕራፍ 7 ላይ ያየነው አንበሳ የምትመስለው አውሬ የባቢሎን መንግስት ነበር። ከዚያ በኋላ ደግሞ በምስሉ ላይ ያየነው ቀጥሎ የመጣው ብር፣ ከዚያ በኋላ በምዕራፍ 7 ላይ ያየናት ድብ የሜዶ ፋርስ መንግስት ነበሩ። ከዚያ ቀጥሎ የመጣው የናስ መንግስት ሶስተኛው፣ ከዚያ ደግሞ በምዕራፍ 7 ላይ ያየነው አራት ራሶች ያሉት ነብር፣ አቦ ሸማን የሚመስለው እንስሳ የግሪክ መንግስት ነበረ። ምዕራፍ 8 እናጠናዋለን፣ በግልጽ እነማን እንደሆኑ ያስቀምጥልናል። በኋላ ግን ሌላ የምታስፈራና የምታስደነግጥ ስሟ በዚህ መጽሐፍ ቅዱስ ላይ አልተነገረም። ቅዱሳንን የምትበላ የምታደቅ የቀረውንም በእግሯ
የምትረግጥ ከርሷ በፊት ከነበሩት አራዊት ሁሉ የተለየች ያችን እንስሳ አየ ዳንኤልና በጣም ግራም ያጋባ ነበር። በዚያች እንስሳ ዘመን ደግሞ በሰማይ ፍርድ ሲሆን ያያል። መጻፍት ሲገለጡ ያያል። የሰው ልጅ የሚመስለው ወደ እግዚአብሔር ሲመጣ ሲያቀርቡት ያያል። መንፈሴ ደነገጠ፣ በስጋዬ ውስጥ ተረበሽኩ ይላል። የራሴም ራእይ አስቸገረኝ። ከዚያ በዚያው በራእይ ውስጥ ቁጥር 16 የናቸው አንቡት በዚያ ከቆሙት ወደ አንዱ ቀርቤ ስለዚህ ሁሉ እውነቱን ጠየቁት ይላል። እግዚአብሔር ይመስገን። የትንቢት ፕሪንስፕል ይሄ ነው። ፍቺና እውቀት ከማን ነው የሚመጣው? ዳንኤል ከማን ያገኘው ፍቺውን? ከመላኩ አይደል? ከዛው ከሰጪው ነው ፍቺውን ያገኘው። ጠየቅኩት ይላል። እርሱም ነገረኝ፣ የነገሩን ፍቺ አስታወቀኝ። እነዚህ አራቱ ታላላቅ አራዊት ከምድር የሚነሱ አራት ነገስታት ናቸው አለው። አይገርም? እኛ እኮ አይደለንም ያመጣ ነው። ይሄ የአድቬንቲስት ዶክትሪን አይደለም። የመጀመሪያው ባቢሎን፣ ከዚያ ሜዶ ፋርስ፣ ከዚያ ግሪክ፣ ከዚያ ሮም የምንለው የእኛ ዶክትሪን አይደለም። መጽሐፍ ቅዱስ ነው የሚለው። እነዚህ ታላላቅ አራዊት ከምድር የሚነሱ አራት ነገስታት ናቸው። ፔሬድ መጽሐፍ ቅዱስ ነው። ነገር ግን እግዚአብሔር ይመስገን፣ ነገር ግን ሲል የልዑል ቅዱሳን መንግስቱን ይወስዳሉ፣ እስከ ዘላለም ዓለምም መንግስቱን ይወርሳሉ ብሎ የተስፋ ቃል ይሰጠዋል። ከዚያ በኋላ አላቆመም። ዳንኤል አልገባውም። አሁንም ከዚያ ቀጠለ። ተለይታ ከሁሉ እጅግ ስለምታስፈራው ጥርሶቿም የብረት ስለሆኑት ጥፍሮቿም የናስ ስለሆኑት ስለምትበላው ስለምታደቀው የቀረውንም በእግሯ ስለምትረግጠው ስለ አራተኛው አውሬ በራሷም ላይ ስለነበሩ ስለ አስር ቀንዶች በኋላም ስለወጣው በፊቱም ስለወደቁ ዓይኖች ትንቢትም ስለተናገረው አፍ ስለነበሩት መልኩም ከሌሎች ስለበለጠ ስለ ሊያው ቀንድ እውነቱን ለማወቅ ፈቀድኩ። እነሆም ያ ቀንድ ከቅዱሳን ጋር ሲዋጋ አየሁ ይላል። ዳንኤልን የረበሸው ይሄ ነው። ከቅዱሳን ጋር ሲዋጋየው ሲያደቃቸው አየው። መከራ ሲያበዛባቸው አይቷል። በዘመናት የሸመገለው እስኪመጣ ድረስ እስከ መቼ ነው የሚዋጋው ያ ቀንድ? በዘመናት የሸመገለው ምን እስኪል ድረስ? እስኪመጣ ድረስ፣ ፍርድም ለልዑል ቅዱሳን እስኪሰጥ ድረስ፣ ቅዱሳንም መንግስቱን የሚወስድበት ዘመን እስኪመጣ ድረስ አሸነፋቸው ይላል። አልገባውም። አሁንም ዳንኤልም እንዲህ አለ። አራተኛይቱ አውሬ መላኩ ነው የሚለው። አራተኛይቱ አውሬ በምድር ላይ አራተኛ መንግስት ትሆናለች፣ እርሱም ከመንግስታት ሁሉ የተለየ ይሆናል። ምድሪቱን ሁሉ ይበላል፣ ይረግጣትማል፣ ያደቃትማል። አስሩም ቀንዶች ከዛ የሚመጡ አስር ነገስታት ናቸው። ከእነርሱም በኋላ ሌላ ይነሳል፣ ከእነርሱ የተለየ ይሆናል። ሦስቱንም ነገስታት ያዋርዳል፣ በልዑልም ላይ ቃልን ይናገራል፣ ቅዱሳንን ይሰባብራል፣ ዘመናትን ሕግን ይለውጥ ዘንድ ያስባል። እስከ ዘመን እስከ ዘመናት እስከ እኩሌታ ዘመንም በእጁ ይሰጣሉ። ነገር ግን ፍርድ ይሆናል። አውሬዎች በጭከና እጃቸው እንደገዙን፣ ነገስታት እንደጨከኑብን፣ ባለስልጣኖች ያሻቸውን እንዳደረጉ፣ የዓለም ታላላቆች የፈለጉትን እንዳደረጉ፣ የፈለጉትን እንደገደሉ፣ የፈለጉትን እንዳነሱ፣ ያሻቸውን እንደጣሉ፣ ያሻቸውን ከፍ እንዳደረጉ አንቀጥልም። እግዚአብሔር ይመስገን። አንድ ቀን ፍርድ ይሆናል። የእነሱ ኃይል የሚወገድበት ጊዜ ይመጣል እና ወንድሞች እህቶች፣ በዚህ ዘመን ላይ ያለ ነው። በዚህ ዘመን ላይ ነው ያለ ነው። ፍርድ ይሆናል በተባለበት ዘመን ላይ ነው ያለ ነው። ነገ ተመልሰን እንመጣበታለን። ዝርዝሩን በደንብ እናጠናለን፣ ማን ምን እንደሆነ። ፍርድ ይሆናል በተባለበት ዘመን ላይ ግን እንዳለን ላስታውሳችሁ እወዳለሁ። እግዚአብሔር ስለ መንግስታት መውጣት እና መውረድ ግድ አይለውም። እሱ የነገስታት ንጉስ ስለሆነ ማን መቼ ምንን እንደሚገዛ ግድ ብሎት አይደለም ይሄን ታሪክ የጻፈልን። እሱ የእግዚአብሔር ዋነኛ ዓላማ አይደለም። እነዚህ ራእዮችና እነዚህ ትንቢቶች የተሰጡን ለእኛ ለእግዚአብሔር ህዝቦች መዘጋጀት እንዲጠቅሙ፣ የታሪክ ክስተቶችን በማየት የራሳችን ህይወት እንድንመረምር፣ የጌታ የኢየሱስ ክርስቶስ ዳግም ምጽአት መድረሱን እንድናስተውል፣ ተስፋችን እውን የሚሆንበት ጊዜ መምጣቱን እንድናውቅ፣ ከባርነት ቀንበር የምንወጣበት
ከህመምና ከስቃይ የምናርፍበት ከጭቆና ቀንበር የምንገላገልበት ዘመን መምጣቱን እንድናውቅ ራሳችን ደግሞ እንድናዘጋጅ እግዚአብሔር ስለፈለገ ነው። እግዚአብሔር ስለሚፈልግ ስንሰጥቶናል። በተለየ ከቅዱሳን ጋር ስለሚዋጋው ቅዱሳንን ስለሚገለባብጠው ስለሚያደቀው ስለሚበላው የቀረውንም በእግሩ ስለሚረግጠው ጨካኝ ስለሆነው ስለዚያ የብረት መንግስት በምዕራፍ 2 ላይ የብረት መንግስት ነበር፣ በምዕራፍ 7 ላይ የብረት ጥርሶች አሉት ብሎ ዳንኤል ያብራራው ያ መንግስት በዚያ መንግስት ዘመን የጌታ ኢየሱስ ክርስቶስ ዳግም ምጽአት ይሆናል። ና ወንድሞች ራሳችን ለዚያ አዘጋጅተናል ወይ? ና ይሄ መንግስት ይሄ ሃይማኖታዊ ስርዓት ቅዱሳንን ጨፍጭፏል፣ ሚበላውን በልቷል። ከዋልደንሶች ጀምሮ በጆን ዋይክሊፍ ባሁን በሰንበት ትምርታችን እንዳጠና ነው በጀሮም በሃስ ጊዜ በማርቲን ሉተር በኋላም በመጡት የተሐድሶ ፈርቀዳጆች በሙሉ ማንነቱን ያሳየ መንግስታዊና ሃይማኖታዊ ስርዓት ነበር። ነገር ግን መጨረሻው መድረሱን የምናውቀበት መጨረሻው ላይ መሆናችን የምንረዳበት ምልክት መሆኑን አንርሳ። በመጨረሻው ዘመን ከሆነን ታዲያ እንዴት ነው ምን መኖር ያለብን? እሱን አይተን እንጨርሳለን። ትልቁ ችግራችን እሱ ነው አይደል? ስቆነች በመጨረሻው ዘመን መሆናችን የሚያስታውሰን ሰው አያስፈልግም። እንዴት ነው መኖር ያለብን? በምን መልኩ ነው መኖር ያለብን? ጌታ ኢየሱስ ክርስቶስ ራሱ ስለመጨረሻው ጊዜ ተናግሯል በማቴዎስ ምዕራፍ 24 ላይ። ነገር ግን አንድ ምክር መከረን። አንደኛው ለአገልጋዮች ነው መከራቸው። ምን ይላል? እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ። በጣም ከመወደው ክፍል አንዱ ነው በማቴዎስ 24 ከቁጥር 45 ጀምሮ። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦች ላይ የሾመው ታማኝ ልባምና ልባም ባሪያ ማን ነው? ጌታ ኢየሱስ ክርስቶስ ነው የሚጠይቀው። እንኪያስ ስለመጨረሻው ጊዜ ካወራ በኋላ ነው የሚሆኑት ነገሮች በሙሉ ከዘረዘረ በኋላ ጥያቄ ያቀርባል ለደቀ መዛሙርቱም ለኛም። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝ ልባም ባሪያ ማን ነው? ና ሁላችንም ይሄን ጥያቄ ልናስብበት ይገባል። ጌታው መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል። ነገር ግን አንፎርቹኔትሊ ያ ባሪያ እንደዛ የሚያስባል ነበር። ምን አይነት ባሪያ ነበር መሰላችሁ? ያ ባሪያ ግን ምን ይል ነበር መሰላችሁ? ጌታዬ እስኪመጣ ምን ይላል? ይዘገያል። ልክ እንደኛ ጌታዬ እስኪመጣ ምን ይላል? ይዘገያል። በልቡ ያሰበ ይዘገያል የሚል ቲዮሎጂ ስላለው ይዘገያል የሚል አስተምሮ ስላለው አስተሳሰብ ስላለው ይዘገያል የሚል እምነት ስላለው አሁን አይመጣም፣ መምጫው አልደረሰም፣ ጊዜ አለን፣ ገና ብዙ ጊዜ ይቀርናል፣ ብዙ ምናደርገው ነገር አለ ብሎ ስለሚያስብ ምን ያደርጋል? ከባልንጀሮቹ ጋር ምን ይላል? እራሱማ ጥሩ ነበር፣ መብላትና መጠጣትማ ጥሩ ነበር። ባልንጀሮቹን ይደበድባል ይላል መጽሐፉ። ከባልንጀሮቹ ጋር ይጣላል ይላል። ይሄው እኛን እኮ ዲስክራይብ ያደረገ ይመጣል ብለን ስላል ጊዜው ቀርቧል ብለን በልባችን ስለማናምን ማድረግ ያለብን እንደ ህብረት አንድ ነገር አለብን ብለን ስለማናምን ያለንበት ጊዜ የመጨረሻ ነው። ያለንን አቅማችን በሙሉ አሟጠን አንድ ላይ ሆነን ተባብረን ወንጌልን መስራት አለብን ብለን ስለማናምን ባልንጀሮቻችን ጋር ስንደባደብ ነው። ምንድን ነው ደግነቱ? በቦክስ አይደለም፣ በሐሳብ ስንደባደብ፣ ስንጣላ፣ ስንለያይ፣ ስንበታተን ነው ምንሉ። ምክንያቱም ጌታዬ ይዘገያል የሚል የውስጥ እምነት ስላለ ነው። ሌላ ምንም ነገር አይደለም። ይዘገያል፣ ጌታን በቅርብ ይመጣል ብለን አናስብም። ይሆን ይመጣል ብለን እናምናለን። እኔ ባለሁበት ይሄ የመጨረሻው ዘመን ነው፣ ስራ መሰራት አለበት ቤተሰቦቼ ለዚህ ቤተ ክርስቲያን በጊዜው የሚያስፈልገውን ምግብ መመገብ አለብኝ ብለን አለ። እምን መግባቸው እኛም ይጥመን ምግብ ነው።
ታቃላችሁ አሁን እኔ መስብካ ብዙ ጊዜ ለስብከት ብላችሁ ስትሰጡ ለስብከት መነሳው እኔ ሞደው ነገር ነው የናንተ መንፈሳዊ ህይወት የናንተ የሚያስፈልጋችሁ ትምርት እናንተ ማወቅ የሚገባችሁ ነገር ከብዙ አገልግሎቶቻችን ጠፍቷል በጊዜው ለቤተሰቦቹ የሚያስፈልገው ነገር የሚሰጥን ባሪያ እግዚአብሔር ይስጥ በጊዜው የሚያስፈልገውን ምግብ የሚመግበንን እግዚአብሔር ባሪያ ይስጥ ጣብና መለያየት መደባደብ መመታታት ከዛ ዶክተር ፍሳ እንዳለው መስከር መብላት መጠጣት እንደ ዓለም መምሰል ማለት ነው ልክ ዓለም እንደሚኖረው መኖር ምንጩ የምኖርበት ዘመን የመጨረሻው ዘመን አይደለም ብሎ ማመን ነው ሌላ ምንም ነገር እንዳይመስላችሁ በእግዚአብሔር ስለማናምን አይደለም በጸጋው ስለማናምን አይደለም ክርስቶስን ስለማንወድ አይደለም ስማናምነው ጌታ በዚህ ዘመን ይመጣል የሚለው ነው እሱን ስለማናምን እምንኖረው ኑሮ በዚያ መልኩ ኖራለን ነገር ግን ለኛ አንደኛ ዜና 12:32 እንሄዳቸው አንብቡት በእስራኤል በድሮ ጊዜ እስራኤል የሚገባውን እንዲያደርግ እስራኤል የሚያስፈልገውን ነገር በዘመኑ እንዲያደርግ የሚያስፈልጋቸውን ነገር የሚያውቁ ጥቅሱን አነብላቸዋለሁ እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ ወንድሞቻቸው የሚታዘዟቸው ነበር ይላል እንደዚህ አይነት ሰዎችን እግዚአብሔር ይስጣን እንደ ህዝብ እንደ ቤተክርስቲያን እንደ ህብረት የሚያስፈልገንን የሚነግሩ እግዚአብሔር የሚገልጥላችሁ ዘመኑን የሚመረምሩ ዘመኑን እየፈተሹ አቅጣጫ የሚያሳዩ ለመንጋው የሚያስፈልገው ምግብ የሚመግቡ የእግዚአብሔርን ህዝብ የሚያሳድጉ ሁሌ ኬክ እንደበላን ልናደርግ አንችልም አሁን ልጆቼ ኬክ ይወዳሉ የብዙዎቻችሁ ልጆች እንደዛ ናቸው ሁልጊዜ ጧት ምሳ እራት ያንን ነገር አናቀርብላቸው ማለት እንዲያድጉ ስለምንፈልግ አገልጋዮች ይሄ ኃላፊነት አለብን መጨረሻው ዘመን ላይ እንብለን ካሰብ የመጨረሻው ለምእመን ጳውሎስ ራሱ ይናገራል ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን ወቁ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ምን ብሏል ቀርቧል ሌሊቱ አልፏል ቀኑ ቀርቧል የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ በቀን እንደምንሆን በአግባብ እንመላለስ በዘፈን በስካር አይሁን በዝሙት በመዳራት አይሁን በክርክር በቅናት አይሁን ነገር ግን ጌታ ኢየሱስ ክርስቶስን ልበሱት ምኞቱን እንዲፈጽም ለስጋ አታስቡ ዘመኑ ሲፈጸም በዚህ በሰመመን ከመኖር እግዚአብሔር ያውጣን ጌታ ኢየሱስ ክርስቶስ የዚህ የሁለቱ ራእዮች ማዕከል እሱ ነው በመጀመሪያው በዳንኤል ምዕራፍ 2 የዘላለም መንግስት የሚመሰረተው እሱ ጌታ ኢየሱስ ክርስቶስ ነው በዳንኤል ምዕራፍ 7 ላይ ወደ ዘመናት ወደ ሸመገለው የቀረበው ለፍርድ የቀረበው እኛን ከኃጢአት ነፃ ለማውጣት የቀረበው የፍጻሜውን ዘመን ለማስጀመር የስርየትን ቀን ለማስጀመር የቀረበው ጌታ ኢየሱስ ክርስቶስ ነው ወደ ምድር ሳይሆን ወደ እግዚአብሔር ዙፋን ወደ ውስጥ ገብቶ የእኛን ስም ይዞ የቀረበው ጌታ ኢየሱስ ክርስቶስ ነው እሱን ልበሱት ነው የሚለው እና በእንቅልፍ መኖር ይብቃ በጨለማ ስራ መጠመድ ይብቃ እንደ ዓለም መኖር ይብቃ እነዚህን ነገሮች ስናደርግ እግዚአብሔር ደግሞ ለሌላ በረከት ያዘጋጀናል ሌላ ነገር ያዘጋጀናል ያበረታናል ይሄ ሁሉ ደግሞ ሆኖ ጌታችን ሲመጣ በአንድ ላይ በህብረት በፍቅር በደስታ ደግሞ የዛ በረከት ተካፋዮች ደግሞ እግዚአብሔር ያድርገን ትንቢቱ ሲፈጸም ይያይን ወደ ኋላ የምንሽሽ ሳይሆን ከዚህ ህዝብ ጋራ የጽዮን መንገደኞች እንድንሆን እግዚአብሔር ይርዳን ያጠፋብንን ለማስተዋል የከበደንን ሁልጊዜ የምንጣላበትን እነዚህን ነገሮች እግዚአብሔር ይግለጥልን እግዚአብሔር ጥበብና ማስተዋልን ይስጠን እግዚአብሔር ይባርካችሁ ጉባኤው ምን ይላል እግዚአብሔር የተባረከ ይሁን ይሄን የመሰለ መልእክት በማግኔታችን እግዚአብሔር እናመሰግናለን ዶክተር ውብሸት እግዚአብሔር ይባርክህ ጸጋውን ያብዛልህ ጨምሮ ደግሞ አንተንም ቤትህንም ይጎብኝ ተባረክ
እሺ አንድ ኒሳን መኪና ምን አይነት እንደሆነ አላውቅም መብራቱ እንደበራ ነው እና የታርጋው ቁጥር KFS4781 ይህ መኪና እናንተ ከሆነ በኋላ አልነሳም እንዳይል መብራቱን እንድታጠፉት እሺ አሁን የተለየ መዝሙር ይኖረናል ዘማሪዎቻችንን ወደዚህ እንጋብዛለን እሺ ዶክተር ውብሸት እግዚአብሔር ይባርክህ ስለመጣልን ቃል እግዚአብሔርን እጅጋርገን እናመሰግናለን በጣም በሚያስጨንቅ ዘመን ነው የምንኖረውና እኛም ደሞ ልንዘምረው የፈለግነው መዝሙር ጭንቀታችሁን አምጡ ይለናል ጌታ ጭንቀታችሁን አምጡ ጭንቀታችሁን አምጡ ጭንቀታችሁን አምጡ ጭንቀታችሁን አምጡ ለኢየሱስ ስጡ ለኢየሱስ አስረክቡ ለኢየሱስ አስረክቡ ለኢየሱስ አስረክቡ ለጌታ ስጡ ጭንቀቴን ሰጠው ለኢየሱስ አስረከብኩ ፍጹም ሰላምን አግኝቻለው ሰላምን አየው ጸጥታን ተቀበልኩ ከእንግዲህ ማንም ከእርሱ አይለየኝ ተመስገን ጌታ ጸሎቴን ሰማ ሰላምህን ሰጠኸኝ ስምህ ይቀደስ መንግሥት ትምጣ ሰላም ካንተ ነውና ጭንቀቴን ሰጠው ለኢየሱስ አስረከብኩ ፍጹም ሰላምን አግኝቻለው ሰላምን አየው ጸጥታም ተቀበልኩ ከእንግዲህ ማንም ከእርሱ አይለየኝ ከእንግዲህ ማንም ከእርሱ አይለየኝ አሜን አሜን እንነሳ ለጸሎት እንጸልይ ቸር የሆንክ ማር የሆንክ አምላካችን ስለዚህ ጊዜ እናመሰግናለን ደግሞ መንፈስህ የበለጠ ቃልህን ያብራራልን ነው በልባችን እንዲያስቀምጥልን እንዲያትምልን ነው ኃይል ያለው ቃልህ ህይወታችን እንዲለውጥልን ተስፋችን እንዲያጸናልን ያለንበትን ዘመን እንድናስተውል ለክርስትና ህይወታችን ልዩ ትኩረትን እንድንሰጥ የምር ክርስቲያኖች እንድንሆን ያለንበት ጊዜ የሚያሳስበን እንቅልፍ የሚነሳን ወደ አንተ የሚያቀርበን እንጂ የሚያሰንፈን እንዳይሆን አንተ ቃልህን በልባችን እንድታትም እንጸልያለን ጌታ ሆይ ደግሞ ዘመኑ ያለቀ ነው ትንቢቶች ሁሉ እየተፈጸሙ ነው በዓለም የምናየው ነገር ሁሉ አስፈሪ ነው ነገር ግን የኛ አምላክ አንተ ስለሆንክ ተመስገን ነው ዓለም ሲጨነቅ ዓለም ሲያሳስበው እኛ ግን በአንተ ጥላና ከለላ ስለምናርፍ
በምረትና በፍቅር ስለምንተማመን በተስፋ ጸንተን እንድንቆም ደግሞ ኃይልና ብርታትን ለሁላችን እንድታደርግ እንጸልያለን። አጥያት በደላችን ሁሉ ይቅር በለን። ምሽቱን ሁሉ አንተ ከኛ ጋር አሁን በእኛ እንደኛም በተለያየ ሁኔታ ሆነው የሚያመልኩን ሁሉ አንተ እንድትባርካቸው ወደዚህ እየተጓዙ ያሉትም ካሉ ከነሱ ጋር እንድትሆን እንጸልያለን። ስለሰማን ተመስገን። በአንድ ልጅ በጌታ በኢየሱስ ስም